በክቡር እንግድነት ተገኝተው መድረኩን የከፈቱት በምክትል ርዕሰ መስተዳድር ማዕረግ የከተሞች ክላስተር አስተባባሪና የደቡብ ክልል ከተሞችና ኮንስትራክሽን ቢሮ ኃላፊው አቶ ተስፋዬ ይገዙ የመሎኮዛ ላሃ ከተማ አስተዳደርና የኡባ ደብረ ፀሐይ ወረዳ በቶ ከተሞች ያገኙት መዋቅራዊ እድል ሰፊ የስራ እድል ከመፍጠሩ ባሻገር ለከተሞች እድገት መልካም አጋጣሚ መሆኑን ገልጸው በቀጣይ ዘላቂ ልማትን ለማረጋገጥ በሰላምና ጸጥታው ዘርፍ በርካታ ስራዎች ሊሰሩ እንደሚገባ ጠቁመዋል። ማንኛውም ሰው እዚህ አካባቢ ሊኖር፣ ሊያድር፣ ሊውል፣ ሊያርፍ፣ ሊያለማ ከሆነ ሰላምና ደህንነት በጣም እጅግ ወሳኝ ነው። የተረጋጋ የህዝቡ ሁኔታ በጣም ወሳኝ ነው። ትልቁ ከከተማ አስተዳደር እውቅና ጋር ቁጥር አንድ ማሰብ ያለባችሁ ስለ ከተማችሁ ሰላምና ደህንነት የሚሰሩት ስራ በጣም ወሳኝ ነው። ስለ ወረዳችሁ ሰላምና ደህንነት የሚሰሩ ስራ በጣም ወሳኝ ነው። ይህ አካባቢ ደህንነቱ የተጠበቀ ከሆነ ሰላም ከሆነ ሳትጠይቁ ሳታስተዋውቁ የሚመጣ ብዙ እድል ይኖራል። አሁን ያሉ እድሎች እንደተጠበቀው ነው። ስለዚህ ይሄ በጣም ወሳኝ ነው። በወርሃ ጥር 2013 ዓ.ም ሁለቱ ከተሞች የፈርጅ 3 እድገት ማግኘታቸውን ጠቅሰው እንኳን ደስ አላችሁ መልእክት ያስተላለፉት የጎፋ ዞን ምክትል ዋና አስተዳዳሪው ዶክተር ጌትነት በጋሻው ከተሞች ዘላቂ ልማትን ለማረጋገጥ የፕላን ጥሰትን ከመከላከል፣ ገቢን ከማሳደግናም ከስራ እድል ፈጠራ ረገድ በርካታ ስራዎች ይጠበቅባቸዋል ነው ያሉት። ዛሬ የምታገኙት የእውቅና ሰርቲፊኬት አንድ የልማት እድል እንጂ በራሱ ልማት ባለመሆኑ የከተማ ነዋሪዎች ይህ የሚያመጣውን እድል በመጠቀም የላሃ ከተማ አሁን ከደረሰበት ፈርጅ 3 ደረጃ በአጭር ጊዜ ውስጥ መስፈርቶችን አሟልቶ ማለትም የገቢ የኢንተርፕራይዝ አንቀሳቃሶችን በመፍጠር ሰፊ የስራ እድል በመፍጠር ራሱን በመቻል የተለያዩ ልማቶችን በማከናወን ወደ ከፍተኛው ወደ ፈርጅ 2 በአጭር ጊዜ ውስጥ እንዲሸጋገር የበኩላችሁን ጥረት እንድታደርጉ የመሎኮዛ ዋና አስተዳዳሪው አቶ ኤርሚያስ ወሰኔና የኡባ ደብረ ፀሐይ ዋና አስተዳዳሪው አቶ ጳውሎስ ኃይሌ በጋራ እንደተናገሩት የላሃ ከተማና የበቶ ከተማዎች ከተመሰረቱ በርካታ እድሜ ያስቆጠሩ ቢሆንም በሚፈለገው ልክ አለማደጋቸውን ጠቁመው፣ ይሁን እንጂ የረዥም ጊዜ የነዋሪዎች ጥያቄና ጉጉት የነበረው መዋቅራዊ ጥያቄ በመመለሱ የተሰማቸውን ደስታ ገልጸው በተሰጠን እድል ሳንዘናጋም በቀጣይም ካሁኑ በበለጠ እጅ ለእጅ ተያይዘን በሀሳብ የበላይነት የሚያምን ትውልድ በመፍጠር የከተሞቻችንን እድገትና ብልጽግና ልናረጋግጥ ይገባል ብለዋል። ከመሎኮዛ ላሃ ከተማ ነዋሪዎች መካከል አቶ አለሙ ረታም፣ ወይዘሮ መስከረም ሙላቱና አቶ ሰባሲል ዚሎ ከእውቅና አሰጣጥ ስነ ስርዓቱ በኋላ በሰጡት አስተያየት ይህ የከተማ አስተዳደር መዋቅራዊ እድገት የተገኘው በትዕግስትና ህጋዊ መሰረቱን ተከትሎ በመሆኑም ሌሎችም የህብረተሰብ ክፍሎች ከዚህ ሊማሩ ይገባል በማለት የተሰማቸውን ደስታ ገልጸዋል። ልማቱም እያደገ ብልጽግናውም እያደገ ካሁን በኋላ ብርሃን እያየን ስላለን የጨመረውን እደሰታለን። እንደ ላሃ ከተማ በሰላማዊ መንገድ ጠየቅን፣ መስፈርቶች ተሰጡን። ክልሉም ሆነ ዞኑ ያለ አንዳች መንገራገር እኛም አንዳች አደጋ ሳንፈጥር በሰላማዊ መንገድ የተሰጠን አለ ጭቅጭቅ አለ ዘር መለየት ጎሳ መለየት በሃይማኖት ሳይለያ አንድነት ቅንጅት ተባብረን ተሳስረን ክልሉም ፍቃደኛ ሆኖ ዞኑ አዲሱ ዞኑ ፍቃደኛ ሆኖ ይህንን እድል ሊሰጠበት በጣም እጅግ እናመሰግናለን።